አሁን በቀጥታ ያቤ ከቤን ማስታወሻ ወደምናነብበት ፕሮግራም እናመራለን። መሴ ብዙ ሰዎች በተሰማሩበት ሙያ ላይ የማይደበዝዝ የማይረሳና የማይነጥፍ ስራዎችን ለሀገራቸውና ለጎኖቻቸው ከማበርከታቸው ጎን ለጎን ደግሞ ሙያቸውን ለሌሎች በማስተማርና ትውልድ በመቅረጽ ረገድ ትልቅ አስተዋጽኦ ያበረከቱ በርካታ ኢትዮጵያን በሕይወት ያሉና ያለፉም አሉ። የዛሬው ሙዚክር እንግዳችን በተሰማሩበት ሙያ ለሀገራቸውና ለህዝባቸው ትልቅ አስተዋጽኦ አበርክተው ያለፉ ታላቅ ኢትዮጵያዊ ናቸው። ዛሬ ላይ በህይወት ቢኖሩ ኖሮ በዛሬው ዕለት 80ኛ ዓመት የልደት በዓላቸውን ያከብሩ ነበር። የተወለዱት ልክ በዛሬው ዕለት ጥር 16 ቀን 1934 ዓመተ ምህረት በቀድሞ አጠራር በሸዋ ጠቅላይ ግዛት ተጉለትና ቡልጋ አውራጃ ሲሆን ትምህርታቸውንም አዲስ አበባ ዱገነት በመምጣት በደጃዝማቸው ድራፍት ትምህርት ገብተው ከተማሩ በኋላ ባገኙት ውጤት በኮተቤ መምህራን ኮሌጅ በመግባት ተምረው ተመርቀዋል ይላል አቤ ከቤ። መሴ የዛሬው ዝክር እንግዳችን ያጭር ርቀት ሯጭ የነበሩ የእግር ኳስ ተጫዋች ሆነው ያሳለፉ በኋላም የብሔራዊ አትሌቲክስ ያጭር የመካከለኛና የረጅም ርቀት የሩጫ አሰልጣኝ የነበሩትን ዶክተር ወልደ መስቀል ኮስትሬን ሲሆን በሯጭነት ዘመናቸው ወቅት በ800 ሜትር እና በ1500 ሜትር ርቀት በቶኪዮ ኦሎምፒክ እንዲወዳደሩ ቢጠየቁም በወቅቱ ያገኙትን የውጭ ሀገር የትምህርት ዕድል ለማሳለፍ የሩጫ ውድድሩን ትተው ቀጥታ ወደ ሃንጋሪ ቡዳፔስት በማቅናት የስፖርት ሳይንስ በመማር የዶክተሬት ዲግሪያቸውን ይዘው መምጣት ችለዋል ይላል አቤ ከቤ። ከመጡም በኋላ የመንግስት መስሪያ ቤት ገብተው ቢሰሩም ውስጣቸው ወደ ፈቀደው የኢትዮጵያ አትሌቲክስ ፌዴሬሽን በማምራት የአሰልጣኝ ንጉሴ ሮባ ረዳት በመሆን ስልጠናውን ጀመሩ። በኋላም በዋና አሰልጣኝነት በመዘዋወር በመሪነታቸው ሀገራቸውን በተደጋጋሚ ያስጠሩ አንጋፋና ስመጥር አትሌቶችን ያፈሩና የቀረጹ የሀገር ባለውለታ የሆኑ እንቁ ኢትዮጵያዊ ናቸው ይላቸዋል አቤ ከቤ። እሳቸው በተሳተፉበት ወደ 5 የኦሎምፒክ ውድድሮች 28ቱ የወርቅ የብርና የናስ ሜዳሊያዎችን ለኢትዮጵያ ያስገኙ ድንቅ ሰው ናቸው። ዶክተር ወልደ መስቀል በሙያቸው ባበረከቱት ትልቅ አስተዋጽኦ በተለያዩ ጊዜያቶች ከተለያዩ ተቋሞች በርከት ያሉ ሽልማቶችን ማግኘት ችለዋል። በአንድ ወቅት የመኪና አደጋ ቢደርስባቸውም ራሳቸውን አስታመውና ጠንክረው ራሳቸውን በከዘራ በማገዝ ብዙ አገልግለዋል። በኋላ ግን የቁርጡ ቀን መጣና ሚያዝያ 2008 ወደ ዘላለም ቤታቸው ተሸኝተዋል። እንዘክራቸው፣ ሰላምና ጤና ለዓለም በሙሉ ይሁንላለሁ የሚላቸው አቤ ከቤ ታላቁን ያጭር ርቀት ሯጭ የነበሩ የእግር ኳስ ተጫዋች ሆነው ያሳለፉ በኋላም የብሔራዊ አትሌቲክስ ያጭር የመካከለኛና የረጅም ርቀት የሩጫ አሰልጣኝ የነበሩትን ዶክተር ወልደ መስቀል ኮስትሬን ዘክሯል። አቤ ከቤን እናመሰግናለን።